تسفانش تسفانش نيني راس انتينش ناي طلب لش قزاش درس بان هاليلويا جيتا وي جيتا هجينا بالا بيت شيزا شنه طلب دس يا لو نكيتا يغبها ننفتاچو Abadus malet sendante ne Wedajus malet sendante ne Josh ka bibaruna Abadus malet sendante ne Wedajus malet sendante ne Asadige hedya keti yebella zoyor kutwante ne yede de berasam yede de berasam تكمت أقويني كعور قاد واتك سالو كمان نتو ينامسين مدا منو سفهم تانزي بسرائيل قادروي تالبيه يقدر ما يلينجر أشو أنا أشوف بجيت هاي دلة جيت هاي من منو أيو إيه اللي جاي كي يجي أيو تامي ثابرو آمين بس من تامت عقل قلود زاري نو غرام جيتان تقبل تقبل من الكوس يجي بالشي نمچ راسه دا انداز كم متكوزو ايه سو كلبنا نتا زاري زبزغا زي بز سوچ حالاچ ምጸልይ ሰዎች አላችሁ ጌታ የምትወዱ ሰዎች አላችሁ የመጀመሪያ ጸሎት የጀመርኩ ከበንቲው አይደለም ይሄንን ሰው እግዚአብሔር ይፈልጓል አሜን ደስ ይበልክ አሜን ደስ ይበልክ አሜን ጌታ ይባርክሽ በላት ይከፈርጋትና አለልታ ጭብጨባ ለጌታ ከበር አንዳንድ ምስጥሩ ናት እንደምን ታገነኛለች ከጌታ ጋር እንኳን ደስ አለሽ እጁያሽና ከዚህ በኋላ በስቲ እጁያሽ ከዚህ በኋላ አብረን ነው እናመልከው አብረን ነው እንመጣ አብረን ነው እንወጣው አብረን ነው እንወጣው አብረን ነው እንገባው አብረን ነው እንገባው ሁለት ጌታ የለም ሁለት ጌታ የለም ሁለት አምልኮ የለም ሁለት አምልኮ የለም አንተ በስቲ አንተ ከኔም በላይ ከኔም በላይ ገና ጸላይ ትሆናለህ ወንጌል ታገለግላለህ ከዚህ በኋላ ሰይጣን አያጎሳቁልህም ሰይጣን አያጎሳቁልህም ሰይጣን አያጎሳቁልህም ሰይጣን አያጎሳቁልህም ሁለት እጅ ከፈርክ እግዚአብሔር ሆይ በርሲ እግዚአብሔር ሆይ ስሜ ይባረክ ስሜ ይባረክ እኔ ልጅ እኔ ልጅ በዛሬው ቀን በዛሬው ቀን ወደ አንተ መጥቻለሁ ወደ አንተ መጥቻለሁ ከዛሬ ጀምሮ ከዛሬ ጀምሮ ዓለምን ክጃለሁ ዓለምን ክጃለሁ ሰይጣንን ክጃለሁ ሰይጣንን ክጃለሁ በቤቴ እኖራለሁ በቤቴ እኖራለሁ ከዚህ በኋላ ከዚህ በኋላ አንድ ቻንስ ከሰጠኝ አንድ ቻንስ ከሰጠኝ ይቅር ካልከኝ ይቅር ካልከኝ በእድሜ ሁሉ በልቤ ሁሉ አንተን አገለግላለሁ አንተን አገለግላለሁ ስምህንም ስምህንም በህይወት መዝገብ በህይወት መዝገብ መዝግብልኝ መዝግብልኝ በጌታ በኢየሱስም በል በጌታ በኢየሱስም አሜን በል አሜን ጉባኤ ለጌታ ከዛሬ ቀን ጀምሮ አንተ በኖሮ አድስ በህይወት አድስ መውጣቴ አድስ መግባቴ አድስ ሰኞ አድስ ማክሰኞ አድስ አሜን እስከዛሬ ያልተመቸ ብዙ ጉዳዮች አልፋሃል ከዚህ በኋላ እግዚአብሔር ያሳርፋል አሜን አንተ በህይወት ሃሌሉያ እንኳን ማገኘኝ አንተ ወዳጄ እንኳንም ቀድመህ ተገኘከ ደጄ
ቢሆን ማሌላው ዛሬን ባይኔ ባላየ መስሎኝ በምድሩ ሰላምን አርካተ ካንዱት ጋር ብቻን አንደኛውን ዘፈተ አይቶት መባከኔን በርግጣ አስኖልኛ ባፉ ቃል ፎይታ ወደ ቤቴ ገብቷል። በኪስ የራምብ ምስቲ ዛሬ የኔ ቀን ነው። በሐዋርያው እስራኤል ዳንሳ አድሮ የሰላሳ ዓመት ጥያቄዎችን ቋጥሮዬ ይፈታል። አሜን። ኢየሱስ ጌታ ነው ይላል። ኢየሱስ ሲመጣ ከልብ ነው የመጣው። ለማየት አልመጣም፣ ለሙከራ አልመጣም። አሁን ለሶዚ በጆሮ ያወራ ነበር። አሁን 30 ዓመት ለእናንተ አይገባችሁ። ልክ ነሳውራ እስቲ ያው ይያለ ኩብላ ወጣ። ነገር ሁሉ ይቀየራል። የዛሬ ሳምንት ምስጋና ጊዜ አለ። አሜን። ገና ተመሰክራለህ። አሜን። ንጸልላችሁ 30 ዓመት ጥያቄ በ30 ሰከንድ። አሜን። ሁለት እጅ ከፍ አድርገልኝ። አሜን። የ30 ዓመት ጥያቄ በ30 ሰከንድ። አሜን። የ30 ዓመት ጥያቄ በ30 ሰከንድ። አሜን። ዛሬ መጥቶ ዛሬ ይጎበኛል። አሜን። የፈጠነ ጉብኝት ይሆናል። አሜን። ደስታችሁ ሙሉ ይሆናል። አሜን። ኃይላችሁ ይታደሳል። አሜን። አንተ ልብ መልካም ሰው ነህ። አንቺም አስቸጋሪው ልጅ ዘርጋ ሚኪ ትመጣለህ ታገለግላለህ። በጣም አስቸግሯል። በጣም ጠቃሚ ልጅ ነው የሚሆነው። አሜን። አለርታ ጭብጨባ። ደስ ያለው ለጌታ ይገባሃል። ሃሌሉያ። ይሄ ልብስ የማን ነው? ለሀጋ ማለባ። ይሄ የማን ነው? የሚኪ ሚካኤል። ጨዋ ልጅ ሳይሆን አስቸጋሪ ልጅ ሚኪ እዚህ ቤት መጥተው። ያው እነሱ እኮ እዚህ ልብሱ አለ አላሉም። ደግሞ ራሱ ተመልሸ ልብሱ የማን ነው? የሚኪ ነው ያለች ነው። ያዥ እንደዚህ ልጅሽንም ትዳርሽንም ህይወትሽንም ኑሮሽን ከዛሬ ጀምሮ ጌታ ፈውሰዋል። ታሪክ ተቀየረ። አሁን ሄደ ሁሉ ቼክ ታደርጋለ። ነገር ተመለሰ። እንኳን ደስ አላችሁ። ቤታችሁ ሙሉ ይሁን። ህጅ ይሳካል። ገብቷል ኢየሱስ በግርማ ወዚህ ቤት እየተራመደ እየተራመደ። ሃሌሉያ። እስኪ እኔ በልሲ እኔ ከዚህ በኋላ ይቀበላለሁ አገለግላለሁ። ይወጣለሁ ይወርሳለሁ። በኦሮሚያ፣ በአማራ፣ በሰሜኑ፣ በደቡቡ፣ በኢትዮጵያ፣ በአፍሪካ፣ በዓለም ገና ይገለጣል። በዓለም ዙሪያ ሁሉ ገና ይገለጣለሁ። አልያዝም። አንተ ባለራ ይነክ። አዎ። ጉዞ ረጅም ይሆናል። አሜን። የተያዘብን ነገሮች አሉ። ብዙ አስብ ሁሉ ጉዳል ተሳካልን። እውነት። ዛሬ እዚህ ቦታ መጣህ፣ ነገሮች ሁሉ ተፈትተዋል። አሜን። አንተ ባን ቦታ ተመለሰ። አሜን። ኃይል ሙሉ ይታደሳል። ታሪክ ተቀየረ። አሜን። አንተ ይቆማል። አንተ ቁም ስንተናስ። ተጨማሪ ነቢና ሐዋርያ ሳያስፈልግ፣ መጸለይ ሳያስፈልግ ጌታ እግዚአብሔር ላንተ የሚሆን ሙሉ ባጀት ያዘጋጀ ጉድን አንሳማ ያ። አሜን። መውጣት በድንገት ይሆናል። አሜን። የምትኖረው ግን ከተማ ላይ ያለው መንፈስ ፈርቶ ነው የምትኖረው። ወይ አንተ እስከ ዛሬ ያለው ህይወት እንደ ህይወት አይቆጠርም። ጠጋ ቢሄ ህይወትን አይቼ የሚመዘገብ ታሪክ አለ በሳይ። አንድ ታሪክ የሌለ ሰው ነህ። ሁሉ ጉዳይ ምንም የሚመች ጉዳይ የለም። ከዛሬ በኋላ አንተ አትያዝ፣ ታሪክ ይቀየራል። አሜን። ነገር ያማረ ይሆናል። አሜን። እስኪ ህይወቴ አይበላሽ። ህይወቴ አይበላሽ። ቁጭ በል። አሜን። እስኪ እዚህ ጋር በጡት ስር እንያዝ። እስኪ ቁምና ሊያስተኛክ ልብ ነው እንዳትል፣ ልብ አይመስልም። ምን እንደሆነ አታውቅም፣ ግን በየጊዜው ያመኛል። በጣም ያመኛል። በጣም ያሞታል። እዚህ ጋር ያበጠች ነገር አለች። አሁን እንዲህ ነው የሚሆነው። እንዲህ ነው የምትሆነው። ነገ አይደለም፣ በኋላ አይደለም።
እኔ ጌታ ቦታው አሳይቶኛል ከዛሬ ጀምሮ ሰላሜ ይመለሳል አሜን ሰላሜ ይመለሳል አሜን ሰላሜ ይመለሳል አሜን ሰላሜ ይመለሳል አሜን ታሪክ ይቀየራል አሜን ያው ሙሉ ይሳካልከ አሜን አንድ ቁም ልስት እግዚአብሔር ሆይ በስ ቁምና እግዚአብሔር ሆይ እግዚአብሔር ሆይ ከዚህ በኋላ ወደ ኋላ መመለስ አልፈልግም በጣም ይገርመኝ ይገርመኝ በልጅነት የተሳካ በልጅነት መልካም ያየክ ባጭር ግዜ ጌታ ያከበረክ ግን ከተወሰነ ግዜ ነገር ሁሉ ወደ ቁልቁል የመጣክ አስበ ማይሳካ አክደ ማይሳካ የተያዘ ጉዳይ ሁሉ ይዛይም ቢብሏል በጣም ሀብታም ሆን ሲገባ በጣም ደሃውን ነው ማይክ አቅም ተገድቧል ጉልበት ተገድቧል በጣም ትረበሻለ ሰላም የለ ትጨነቃለ እጅግ በጣም ሶጧት ቁርስ ይበላል ምሳ ይበላል መክሰስ ወይ እራት ይበላል እሷ ከቁርስ በላይ ከምሳ በላይ ከእራት በላይ ምትወደው መጸለይ ነው ምትወደው መጸለይ ነው ምትወደው መጸለይ ነው ጸሎቷ ደግሞ በስውር ነው ሰው እንዲያይም አይደለም ሰው እንዲያቅም አይደለም ጠፍታ ራሱ የተገባች ሲባል የምትገኘው ታቦር ነው የምትገኘው እውነት ነው ትጸልያለች ትጾማለች ትጸልያለች ትጾማለች ታለቅሳለች ህይወቷ ሁሉ ይሄ ብቻ ነው እውነት አሁን ቤትን አየው ነገር ሁሉ ጥሩ አይደለም ዛሬ ጌታ የሚያሳይ አንድ ነገር አለ ይሄው በጌታ ፊት ህይወቷ ሲቀየር ሰላማ ሲመለስ አሁን በማጸን አንድ በጉልበት ሁለት ደግሞ ማታ ማታ በጣም የሚያስጠንቃት ነገር ነው ያለው ሰላማታ ነው ማያው ይሄም ብቻ አይደለም ለአንድ ወር ሊሆን ነው ካንተ ጋር በሐሳብ አትገናኘም በቋንቋ አትገናኘም ያለው ደግሞ የሚወራው ነው ትላንትና ያቺ ምስኪን ምስት ምን ነካንተን ብትለው ምትበሳጨው ነገር አለ የሷ ሰላም የቤቴ ሰላም በቅርብ ጊዜ ውስጥ ሰሞኑን እዚህ ቦታ ቆመ እግዚአብሔር ባርኮኛ ይያልክ ለምስጋና ተቆማለ በቅርብ ቀን ውስጥ ወደ አንተ ቤት ከአምስት ነቢያቶች ጋር ለምስጋና እንመጣለን አሜን ቁጭ በል አንዴ ቁም እስቲ እስቲ ጌታ ሆይ በዚህ ከዚህ በኋላ መውጣት ይሁንልኝ እኔ በጣም ይገርመኝ ነገር ሰይጣን ሰው አንደ ተከትሎ አንደ ይተዋል ለምን እንደሆነ ባታቅም ቅም ይዟል መሰለኝ ያስጨንቃል ይከታተላል ያስጨንቃል ይከታተላል ሁሉ አለቀ ሲት ሁሉ ሊያበላሽ ይፈልጋል የመጣ ሰው ሁሉ ካንተ ርቆ ነው ማየው ለብቻ ቆመ ነው ማይከ አንተው ሲንግል ቀርታሃል ማታ ማታ ያስጨንቃል ሰላም አተ ነው ማየው እረፍት የለም ሰኞ ሰላም ከሆነ ማክሰኞ የለም ኦሮም ከሆነ ሐሙስ የለም አርብ ከሆነ ቅዳሜ የለም ጌታ ነገር ሁሉ አሁን ይጎበኛል ከዛሬ ማታ ጀምሮ ባንተ ህይወት አይደገመም አሜን አንዴ ቆም እስቲ ይመተ ተቆረሽነትካ ከዚ አዋሳ ከአዋሳ ሸሽመኔ ሜዲካብዳል አይከብድ ከሸሽመኔ አዲስ አበባ ሜዲካብዳል አይከብድ ላንተ ወደ አሜሪካ ወደ ካናዳ እንዲ ነው የሚቀልል ከዚ አሜን ፓስፖርትን አውጣ እሺ እኔ በሲ ከዚ በኋላ አልገደብም አልመላለስም ለኔ መልስ ማይገዛ ህዝብ አይኖርም በጌታ ፍቱኝ ነው የምናገረው ከዛሬ ጀምሮ ተፈቅዶልሃል አሜን ሃሌሉያ አስበ ሐሳቢ ይሳካል አሜን ተናግረ ያፊቃል ይጸናል አሜን ኦሮተ ታሸንፋለ የምትለጉት በህይወት ይሆናል አይኖች እኔ ከፍታለሁ አሜን አንተ ከማይሆን በሰብ በድንገት እግዚአብሔር ያመጣ ሰው ነህ እንጂ አሜን ሶሰብ ኮሰ ጌታ እግዚአብሔር ተገልጦ ያመጣ ሰው ነህ ኃይል ማተ ባይል ይገለጣል የጌታ እጅ ይገለጣል አንዴ ቆም እስቲ ማሰታ ኮረሽነተከ ላቸታ ተኮረሽነተከ ማማሳ ፕላኮረ እዚህ ውስጥ ለምን ገባ? እዚህ ውስጥ ውጣ። ከዚህ ውስጥ ውጣ። እዛ አንዴ ቆም እስቲ አንዴ እስቲ ከዚህ በኋላ በስቲ ከዚህ በኋላ አንተ አግንተ ያልተመቸ ኢዳ የበዛብህ መከራ የበዛብህ ሁሉ ጉዳይ እንቢ አለ አይደለም አልሳካለ አይደለም ብጸልይና ባይጸልይም የሆነ ጉዳይ ሊንገር በዛሬ ቀን እንግዲህ ይሄ ጉባኤ ነው ጌስቶስ አይደለም እንዴት መተህ እዚህ ቁጭ እንዳልክኝ አላውቅም ግን አስበ ሁለት ጊዜ አንተ እኔን በራያ አይተሃል ከዚህ በፊት አይቼ በራያ አይተሃል በዛሬ ቀን ሲጸልይ እንደነ የሚሆነው ልክ አሁን ንግግሬን እንደጨረስኩ ወደ 56 ሚሊዮን በህይወት ታተርፋለ አሜን ባልጸልይ ኖሮ ትከስራለ አሜን ያን ብቻ አይደለም ትታሰራለ አንተ የምትታሰረው አባሳም አይደለም ሸሽመንም አይደለም ልክ ነው ማታቀው ኃይል መጥቶ አንተ በሌሊት ወዝዶ እስከ አዲስ አበባ ሄደ ለረጅም ጊዜ አንተ ሊያሳስጭምር ነገሩ ተገልብጦ ባንተ ሊመጣ ያለው መጥፎ ጉድ ነው ማየው በሰዎች አንተ መጠየቅ እስከማይችሉ ድረስ ምን አይነት ጉድ ነው እስከሚባል ድረስ ያለቀው አባጭ ተቀይሮ አሜን ወደ 56 ሚሊዮን ብር ትመሰክራለህ ይመሰክራለህ ቃል ትገባለህ አዎ ትመሰክራለህ አዎ
ትመሰክራለህ? እዚህ ይመሰክራለህ። ከአንበሳ አፍ ስጋ ማውጣት ምን አክል ከባድ ነው። እንደዛ ከከባድ የሆነ ጉዳይ እችን ቀን ይያስ። አሜን። እችን ቀን ይያስ። እሺ። ባርሳባ ከተማ ላይ ጉዳይ ከባድ ነው ያለው ጉዳይ ያለው። ልክ ነኝ? በፈጠራን በኩል በትልቅ ጉዳይ ላይ የተነሳብ ጉዳዮችን አያለው። ልክ ነኝ? አው እዛ አለ። እህ አለ እዛ። እኔ ግን ውስጥ ማላየው ሽቱን ያስኩኝ። ግን ጉዳይ ገብቼ አይቻለው። መዝገቡን አየው፣ ቀኑ አየው፣ ክሱን አየው፣ አከዱን አየው። እጅግ በጣም ሊያሳዝን የመጣ ነገር። ለአንተ ቆይቶ አንተ ጉዳይ ትደርሳለህ። እኔ ግን ዛሬ በነበረው በዚህ ጉባኤ በዚህ ችሎት አሜን ሃሌሉያ። እስቲ ነገሬ አይበላሽም በለ። ነገሬ አይበላሽም። ድገም እስቲ። ነገሬ አይበላሽም። አንተ ቁም እስቲ። ኢየሱስ ጌታ ነው። እስቲ ጌታ ወይ በልስቲ። ጌታ ወይ ከዚህ በኋላ ነገሬ ሁሉ በጣም ይገርመኝ ልንገር። ነገሮች መፍታት እስከማትችል በየቦታ ቋጠሮ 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 ጫፍ ራስ እስከ ኡነት ነው። እድሜ ዘመን ለፍተ እድሜ ዘመን ሁሉ ያልተሳካ ሰው ነክ። ኡነት ነው። ብዙ ጉዳይ አስበ ነገ ደሞ ቀጥሎ አንድ ሰው ሲንግል አንድ ሰው እንኳን ተበጎን ይየለም። ዙሪያ ሁሉ ያለው አንዳን ሰው በአባት ያርፋል፣ በእናት ያርፋል፣ በወንድም ያርፋል፣ በእህት ያርፋል፣ አጎቶ ያርፋል፣ ወልዶ ያርፋል። ሊያሳርፍ የምችል የሆነ ጉዳይ ቢትም እንኳን ተጋብለ እንዳታማክር አንድ ጓደኛ ነለ ሰው ነክ። ሀዘንም ለብቻ ደስታም ለብቻ የምትይዝ ለብቻ የቀረ ሰው ነክ። ና ወደዚህ አትቶለ ብለ ሃሌሉያ ኢየሱስ ጌታ ነው። እስኪ ወንበር ላይ ወጣ ዛሬ ወጣ ወንበር ላይ ስሙኝ በል ስሙኝ። ከዚህ በኋላ አልያዝም አልያዝም አልገደምም አልገደምም። ዛሬ በርሲ ዛሬ ዋና መጎናጸፊያ በኔ ላይ ይወርቃል ከዛሬ ጀምሮ መውጣት ይሆንልኛል እሶ እሶ የሚቀባ የሚገለሰው ነው። አንድ ቆምስቲ እስ እኔ አልሞትም በዚ ድገምስቲ እኔ አልሞትም። ዛሬ ባልጸሊ አንደኛ ሽባ ነው የምትሆነው፣ ሁለተኛ ታብዳለ። አላስፈላጊ እጥያ ያለው ሰላም አጣል እረፍት አጣል። ይሄ ነው የቢቆጠር ማይቆጠር በስታ ባንተ ላይ መጥቷል። ሁሉ እንቢያ ላይ አይደለም፣ ሰላም አጣ አይደለም፣ እረፍት አጣ አይደለም፣ ደስታ አጣ አይደለም። እውነት ነው። ዛሬ ባይጸልይ ምን አደርጋለሁ ያልክ። ዛሬ አንተ በስጋት መታሃል አይደለም፣ እየሰጋ መታሃል፣ እየፈራ መታሃል። ኢየሱስ ጌታ ነው። አሜን። አውጣ ማናጸልስ ትመሰክራለህ። ና ተቀበል። አይኔን ሊያጠፋ የመጣ እጥዩን ዛሬ ማታ አሜን አሜን። ያው አሜን። ሂድና ቼክ አድርግ፣ እጥዩ ቀልጧል። አሜን። ቻው። አንድ ሰው ነገሬ አይበላሽም አይልም። ነገሬ አይበላሽ። እሺ ነገሬ አይበላሽም እርሴ። ነገሬ አይበላሽ። ቆም እሺ። ትነግዳለህ አይሳካም፣ ትነግዳለህ አይሳካም። ጎበዝ ነጋዴ ነበርክ። አንተ ያልሰራው ስራ የለም። ብዙ ጉዳይ ጀምረሃል፣ ብዙ ጉዳይ አንተ ያደርግሃል። በተለይ በዚህ በአዋሳ ከተማ ላይ ብዙ ጉዳይ ደግመህ ነገር ሁሉ ባዶ ሆኖ አሁን ተስፋ ቆርጠህ ግራ ገብቶ ሜዳ ላይ ቆመህ ነው ማየክ። ረጅም ጉዳይ አቅደሃል፣ ብዙ ጊዜ ሰርተሃል፣ ብዙ ስራ ጀምረሃል። ወደ ኮንስትራክሽን ትገባለህ፣ ወደ እርሻ ትገባለህ፣ ሞተር ትጀምራለህ፣ ስራ ትጀምራለህ፣ ንግድ ትጀምራለህ፣ ገበያ ገብተህ ሁሉ እምቢ አለ አይደለም። አሁን ሁሉ ምርኮ ይመለሳና ና ወደዚህ አንሰነ ኢየሱስ አይልም። ኢየሱስ አንድ ኢየሱስ ሁለት ኢየሱስ። ከዛሬ ማታ ጀምሮ እንዲህ ይሆናል። ለረጅም ጊዜ የቆየ ምርኮ ዛሬ ማታ ይመለሳል። አሜን። ዛሬ ማታ ይመለሳል። አሜን። ነገር ይቀየራል። አሜን። አንድ ይቆማሉ። ቁም እስቲ። ከማጋር ነው መጥቶኝ አባት ካንተ ጋር ነው። ና ሰላም በለኝ እስቲ። ጌታ ሆይ በለሲ። ድገም ጌታ ሆይ በለሲ። ሐኪሞች ከባድ ነው አሉ አይደለም? አይቻልም አሉ አይደለም? ከባድ ነው አይደለም? ይሄ ካንሰር ነገ ሳይሆን ዛሬ ማታ ይጥፋ። ና ወደዚህ ተለብያ። ማን ነው አንዴ ሰው ኢየሱስ የሚል? ኢየሱስ አንድ ኢየሱስ ሁለት ኢየሱስ። አንድ ቁም እስቲ። ይሄን ሰው እስቲ አንቀ ያዘልህ፣ እስቲ እንቀርገ ያዝ። የኦበ ጌታ ፊት አንተ ባለበት ከተማ ላይ ዘረኞች ሰዎች አንተ እንዲህ አንገት ይዞ ትንፋሽ ከልክሎ ነገሮች ሁሉ ቦታ እንዲለቁ በዘረኞች ሰዎች ምክንያት በእጅ ያለው እንዳይሸጥ እንዳይለወጥ በስራ እንዳትባረክ
ነገሬ ግራ ገብቶ ወዲ ሲትል እዛ ሄቶ ይዘጋለሁ እዚህ ይዘጋለሁ እዛ ይዘጋባል እዛ ይዘጋባል ቆንቋቹን አትችልም ሐሳባቹን አትችልም እጃቸው ረጅም ነው ልውጣ እንዳትል ግራ ገብቷል ልሁን እንዳትል ግራ ገብቷል ዙሪያ ሁሉ ተቆልፎ ነው ማየው ያንተ ጉዳይ ሁሉ በዝም በዛም እንዳትንከሳቀስ ቤት ያለ ወታ አለ ንብረት አለ ግን አይሸጥም ግን አይለወጥም ገቢ የለም ወጪ የለም ለሁሉ ተቆልፎ ነው ማይቀር አው ልክ ነው በስጋም የሚፈልጉ ሰዎች ምር ነው ማያው አው ልክ ነው ተከበ ነው ያለው አይደለም ዙሪያ ሁሉ ተይዟል አው ዙሪያ ሁሉ ተይዟል አው ተሸገር አው ሌላ ዘር እንዳጠራ አንተ ብቻ ግን ሲዳማ ነህ አው አንተ ሲዳማ ነህ አው እቶት እንም ዳንቻ ዳንቻ አያነ ናስ በጌታ ፍቶኝ እና ምናገር ኢየሱስ አደረ ባልጸልይ ህይወቱ ይበላሻል አሁን እዛ ነበርከ አይደለም አዎ እዛ ነበርከ አዎ ሰው በዚህም ነበር አይደለም አዎ በዚህም ነበር አይደለም አሁን ተጣውጣ አይደለም እዚህ እንዲያርክ እስከዛሬ ድረስ ንብረትን እንዳትሸጥ ንብረትን እንዳይለወጥ ገንዘብ እንዳይመጣ ገቢው እንዳይወጪ እንዳይኖር ያንተ ጉዳይ በየቦታ እየሄዱ የሚቆልፉ ሰዎችን ከዛሬ ጀምሮ መንፈሳችሁ ተበትኗል አሜን እቅዳችሁ ተበትኗል አሜን እሳውን ዝምለ ሳፋ ዘና አርገ ተራመድ እዚጋ ዝምለ ሃሌሉያ አንገት ደብተ በቆየበት መንደር ቀና ብለ ለመሄድ አሜን ተፈቅዶልሃል አሜን እንጂ ጌታ ካንተ ጋር ነው አሜን ነገር ተለወጠ አሜን ኃይል ይታደሳል አሜን ምርኮ ተመለሰ አሜን ቻው እንዲህ በል ኩላሊት ኩላሊት ሐሞት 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 ተር ሐሞት ተር ካንሰር ካንሰር ሱካር ሱካር ግፊት ግፊት አሉ አይደለም አሁን በደም ስማኝ ከ10 ሰከንድ በኋላ አሜን አሜን ነፍሱን ሊበላ የመጣው ዋናው ካንሰርና ኩላሊቱ ነው ግን በደም ስማኝ ስለ እውነት ነው ማለት ከ10 ሰከንድ በኋላ ምልክት ካለው አሜን አሜን ሲ ደስ ያለው ጌታ የሰላሙ ንጉስ በቤት ሲገባ ሰላም እኔ ከማውራው ከነገ ይፈውሳል አይደለም ነገ አይደለም በኋላ አይደለም ማታ አይደለም እንግዲህ እዚህ ቆመ ያወራው ሰከንዱ አስሩ ያለቀ ነው አሁን በደም ስማኝ እየሰሙ ነው እየሰማ ነው ሰላም በለኝ ና በዚህ በኩል እሱ ሰላም በለው እሱ ትታውቃላችሁ እ አዋቃ ማሰ ታውቃለ አታቆም የት ነው አንተ ያገሪ እ ሻክሶ የት ነው አንተ ያገሪ ሻክሰ ነኝ ያው አንተ ያቃሉ ባትሪ ነኝ ጌታ አሳየኝ የነሱም አሳየኝ አንተን አሳየኝ ፎሱን አሳየኝ ና ሰላም በለኝ ሂድ ወደ ሐኪም ቤት ሂድ ወደ ሀገሬ ዛሬ ሳምንት ያከም ቤት መስረጃ ይዛችሁ እንገናኛለን አሜን መጣለሁ ቻው በቃ ወደ ሀገሬ ግባ